سلام دنا هستلن يا تورد داتو تامل كاتو تشاتشن كا إسات نتايز بميديا يا ساتو زينات جمرال كا ساتو زيناوشكار يدنك أتشو تشوما كوي تارد غالوس كا زيناو تشاتشن فتزامي أبراتشون كويو يا غنزب منيسير أحمد شدينا يا بهيراي بانك غاجو مامو مهرتو بيتوبيا يا إيكونومي بوليسي ما شاشالي كا ألما كفو يا غنزب درجت وانا دريكتر كريس تالينا جورجيو فاغار باكال توايتوال ويتو درجتو بالفوسا من تعرب لأثيوبيا باقت أدك أو يه 340 نتب 7 مليون دولار بدرنا باقت أي حاجرتون مرقف بميشال باحشو منغروش لأي ياتكوران دنبر حالا فيوا بمهابراي تسسر قدس أحشو أسفروال يغنزا منيستير بباكلو درجتو يهاجرتو يه إيكونومي بوليسي ماشاشا ياسكتلاتشون ويج أوج لمقاقوام دقافون دميكتل حالا فيوا كالن دقابوزاق بوال የብሔራዊ ተሐድሶ ኮሚሽን ለዓለም አቀፍ ለጋሽ ሀገራትና ተቋማት ተወካዮች ጋር የቀድሞ ተዋጊዎችን ትጥቅ በማስፈታትና መልሶ በማቋቋም መርሃ ግብር አተገባበር ላይ ትናንት ውይይት አድርጓል። የብሔራዊ ተሐድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ኮሚሽኑ የመጀመሪያውን ዙር መርሃ ግብር በትግራይ ለመጀመር ዝግጅቱን እያጠናቀቀ መሆኑን ገልጿል። ለጋሾችም ድጋፋቸውን እንዲቀጥሉ ጠይቀዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጻርቃድ ገብረትንሳይ በበኩላቸው ጊዜያዊ አስተዳደሩ ለመርሃ ግብሩ ትግበራ ያለውን ቁርጠኝነትና የመልሶ ማቋቋም እቅዱን ለተሰብሳቢዎቹ መግለጻቸው ተመልክቷል። በመድረኩ የተገኙ የለጋሽ ሀገራት ተወካዮችና አምባሳደሮች ኮሚሽኑ እያከናወነ ያለውን ተግባር ለሰላምና ለዘላቂ ልማት የሚኖረው ጠቀሜታ ከፍተኛ መሆኑን በመጠቆም ድጋፍና ትብብር ማድረጋቸውን እንደሚቀጥሉ መግለጻቸውን የብሔራዊ ተሐድሶ ኮሚሽን መረጃ ያሳያል። የተቀናጀ የወንጀል የመረጃ የስርዓት ለማልማት የሚያስችል ስምምነት ተፈረመ። ከወንጀል ምዝገባ እስከ ውሳኔ ባለው ሂደት ግልጽነትና ተጠያቂነትን ለማስፈን የተቀናጀ የወንጀል የመረጃ ያዝ ስርዓት ለማልማት የሚያስችል ስምምነት በፍትህ ሚኒስቴርና በአርቲፊሻል ኢንተለጀንስ ኢንስቲትዩት መካከል ተፈጽመዋል። ስምምነቱ የአቃቢ ህግና የፖሊስ የወንጀል ምርመራ ሂደት በቴክኖሎጂ እንዲታገዝ የሚያስችል መሆኑን ተመልክቷል። የወንጀልን የመረጃ ያዝ ስርዓት በማዘመን ጉልህ አስተዋጽኦ ይኖረዋልም ተብሏል። ፕሮጀክቱ 84 ሚሊዮን ብር የተያዘለት ሲሆን ስራውን አጠናቆ ለማስረከብ አንድ አመት እንደሚፈጅ ተጠቁሟል። የፖሊስ ምርመራ ከጥቆማ አቀራረብ ጀምሮ ፋይሉ እስኪዘጋ ድረስ ያለውን ሂደት መከታተል የሚያስችል ስርዓት እንደሆነም የፍትህ ሚኒስቴር መረጃ ያመለክታል። ኢትዮጵያና ናይጄሪያ ያላቸውን የቆየ የሁለትዮሽ ትብብር ወደ ላቀ ደረጃ ለማድረስ እንደሚሰሩ አስታወቁ። በናይጄሪያ ኢትዮጵያ አምባሳደር ለገሰ ገረመው ከናይጄሪያ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ሳፊ ኦሉካዮ ዴ ኦላኒያን ጋር ተወያይቷል። የሁለቱን ሀገራት ግንኙነት በሁሉም መስኮች ወደ ላቀ ደረጃ ለማድረስ እንደሚሰሩ ማመልክቷል። ሀገራቱ በተለያዩ ዘርፎች የተፈራረሙትን የመግባቢያ ስምምነቶች ተፈጻሚነት ማጠናከር እንደሚገባ ማንስተዋል። በውይይቱ ላይ ሀገራቱ የጋራ ፍላጎታቸው በሆኑ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ሐሳብ መለዋወጣቸውን በናይጄሪያ ኢትዮጵያ ኤምባሲ ያወጣው መረጃ ያሳያል። ለዳሴ ግድብ ግንባታ ከ271 ሚሊዮን ብር በላይ ገቢ ተሰበሰበ። በበጀት አመቱ የመጀመሪያ ሩብ አመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ271 ሚሊዮን ብር በላይ ድጋፍ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት ገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኢትዮጵያውያን የተባበረ ክንድ ወደ ማጠናቀቂያ ምዕራፍ ተሸጋግሯል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት የፐብሊክ ዲፕሎማሲ ህዝብ ግንኙነትና ኮሙኒኬሽን ስራ አስፈጻሚ ሰለሞን ዳንኤል በ2017 በጀት ዓመት ለህዳሴ ግድብ ግንባታ 1.6 ቢሊዮን ብር ድጋፍ ለመሰብሰብ መታቀዱን አውስተዋል። በመጀመሪያው ሩብ ዓመት በሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በቦንድ ሽያጭ በ8100 አጭር የጽሑፍ መልእክት በስጦታ ከ271 ሚሊዮን ብር በላይ ድጋፍ መሰብሰቡን ተናግረዋል። በዓመቱ የታቀደውን ድጋፍ ለማሰባሰብ በትኩረት ይሰራል ያሉት ስራ አስፈጻሚው ህዝቡም እስከ ግንባታው ፍጻሜ ድረስ ድጋፉን እንዲቀጥል ጥሪ ማቅረባቸውን ኢዚያ ዘግበዋል። መገናኛ ብዙሃን እውቅ የማህበራዊ ሚዲያ አንቂዎች የገቢ ማሰባሰቢያ አማራጮችን ለማህበረሰቡ በማሳወቅ ሚናቸውን እንዲወጡም ጠይቀዋል።
የኢትዮጵያ ጉምሩክ ኮሚሽን ባደረገው ክትትል 428.9 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዙን አስታወቀ። ከጥቅምት 1 እስከ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ የተያዙት እነዚህ የኮንትሮባንድ ዕቃዎች 134.3 ሚሊዮን ብር የገቢ፣ 294.6 ሚሊዮን ብር የውጭ መሆናቸውን ኮሚሽኑ አመልክተዋል። ከተያዙት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የግንባታ ዕቃዎች፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጽ፣ መድኃኒት፣ የምግብ ዘይት፣ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። ዕቃዎቹን ሲያዘዋውሩ የተገኙ 35 ተጠርጣሪ ግለሰቦችም በቁጥጥር ስር መዋላቸውንና 12 ተሽከርካሪዎች መያዛቸውንም ከኮሚሽኑ የተገኘው መረጃ አመልክተዋል። የኮንትሮባንድና ህገወጥ ንግድ ስልቱ ተለዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመከላከል ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን እንዲወጣም የጉምሩክ ኮሚሽን ጥሪውን አቅርበዋል። የውጭ ዜና። እስራኤል የሟቹን የሂዝቦላ መሪ የነስረላን ተተኪ መግደሏን አረጋገጠች። እስራኤል ባለፈው ወር በሊባኖስ ዋና ከተማ ቤሩት በፈጸመችው የአየር ጥቃት የተገደለውን የሂዝቦላ መሪ ሐሰን ነስረላህን ይተካል የተባለውን ሐሽም ሰይፈዲንን መግደሏን ትላንት አስታውቃለች። የእስራኤል ጦር እንደገለጸው ሰይፈዲን የተገደለው ከሶስት ሳምንት በፊት በቤሩት ከተማ ደቡባዊ ዳርቻ በተፈጸመ የአየር ጥቃት ነው። በዚህ ወር መጀመሪያ እስራኤል ሰይፈዲን ሳይገደል አይቀርም የሚል መግለጫ አውጥታ ነበር። እስራኤል ሰይፈዲንን ገድየዋለሁ በሚል ላወጣችው መግለጫ ዘገባውን እስካጠናቀርንበት ጊዜ ድረስ መልስ አልሰጠም። የነስረላ ዘመድ የሆነው ሰይፈዲን ወታደራዊ ዘመቻዎችን በሚቆጣጠረው የጂሃድ ካውንስል አባልና የሄዝቦላን የፋይናንስና አስተዳደር ጉዳዮች የሚቆጣጠረው የስራ አስፈጻሚ ካውንስል አባል ሆኖ ተሹሞም ነበር። ሰይፈዲን ባለፈው አንድ ዓመት በተካሄዱ ግጭቶች ወቅት ነስረላ በሌለበት ወቅት በቀብር ስነስርዓትና በሌሎች ሁነቶች ላይ እየተገኘ ንግግር በማድረግ ወሳኝ ሚና ይዞ ነበር። እስራኤል በርካታ የሐማስ መሪዎችን ካስወገደችና መስከረም 27 በፈጸመችው የአየር ጥቃት ደግሞ ተጽዕኖ ፈጣሪውን የሄዝቦላ መሪ ነስረላህን ከገደለች በኋላም ቢሆን በጋዛና በሊባኖስ የምታደርገውን ዘመቻ የመቀነስ ፍላጎት አላሳየችም። ዲፕሎማቶች እስራኤል ከህዳሩ የአሜሪካ ምርጫ በፊት ወሳኝ ቦታዎች የመያዝ ዓላማ እንዳላት ተናግረዋል። የእስራኤል ሄዝቦላ ጦርነት ኢራንንና የእስራኤል አጋር የሆነችውን አሜሪካን ወደ ጦርነቱ ጎትቶ ያስገባል በሚል ስጋት ፈጥሯል። ቀኑ አይታወቅ እንጂ እስራኤል በኢራን ላይ ጥቃት ለመክፈት ዝግጅቷን ጨርሳለች። ኢራን በበኩሏ እስራኤል ጥቃት የምትሰነዝርባት ከሆነ የአጸፋ ምላሿ የከፋ እንደሚሆን ዝታለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በብሪክሱ የ2024 የመሪዎች ጉባኤ ላይ ለመሳተፍ ሩሲያ ካዛን ገብተዋል። ጉተሬዝ በሩሲያ ካዛን ከተማ ከሚካሄደው የመሪዎች ጉባኤ ጎን ለጎን ከብሪክስ መሪዎች ጋር በተለያዩ ዓለም አቀፍና ቀጠናዊ ጉዳዮች ላይ እንደሚመክሩም ተናግረዋል። ዋና ጸሐፊው በጉባኤ ከተሳተፉ የተለያዩ መሪዎች ጋርም በርካታ የሁለትዮሽ ውይይቶችን ያደርጋሉ ተብሎ እንደሚጠበቅ ስፑትኒክ ዘግበዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ ለመሳተፍ ሩሲያ ካዛን በትላንትናው ዕለት መግባታቸው ይታወሳል። ለሶስት ቀናት በሚካሄደው ጉባኤ ላይ የብሪክስ አባል ሀገራትን ጨምሮ የጉባኤው ታዳሚዎች የኢኮኖሚና የቴክኖሎጂ ትብብር በሚኖርበት ጉዳይ ላይ ይመክራሉ ተብሎ ይጠበቃል። ዶናልድ ትራምፕ የብሪታንያ ገዥ ሌበር ፓርቲ በአሜሪካ የ2024 ፕሬዚዳንታዊ ምርጫ ሂደት ጣልቃ እየገባ ነው ሲሉ አቤቱታ አቀረቡ። ትራምፕ ፓርቲው በምርጫ ቅስቀሳ ወቅት በበጎ ፈቃደኞች በኩል ለዲሞክራቷ ተወካይ ካማላ ሃሪስ በግልጽ ጣልቃ እየገባ ነው ሲሉ ለሀገሪቱ የምርጫ ኮሚሽን አቤት ብለዋል። እንደ ትራምፕ የምርጫ አስተባባሪዎች ከሆነ ሌበር ፓርቲ በጎ ፈቃደኞችን በመመልመል ለካማላ ሃሪስ የምርጫ ቅስቀሳ እንዲያደርጉ ቀጥተኛ ድጋፍ አድርገዋል። ከዚህ ጋር ተያይዞ በምርጫው ሂደት የተደረገው ህገወጥ የውጭ ሀገር ድጋፍ ጸረ አሜሪካ የምርጫ ጣልቃ ገብነት ነው ሲሉም ለኮሚሽኑ አቤቱታ አቅርበዋል። የካማላ ሃሪስ ቡድንም ይህንን ድጋፍ አሜን ብሎ ተቀብሎታል ሲሉም አስተባባሪዎቹ ገልጸዋል። የ2024ቱ የአሜሪካ ፕሬዚዳንታዊ ምርጫ ከሁለት ሳምንት ያነሰ ጊዜ የቀረው ሲሆን በዚህ ጊዜ ውስጥም ሁለቱ እጩዎች ብርቱ ፉክክር እንደሚያደርጉ ይጠበቃል። የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ አስተላለፍ የነበረው የእሳቱ የዜና ወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከዜናዎቹ ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለህዝብ ነጻነትና እኩልነት ከአንባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነጻ የህዝብ ሚዲያ በሚል መጠሪያ ከመመለከታው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርሶ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል ፍላወር ቅርንጫፍ 1440265468 በአዋሽ ባንክ ባምቢስ ቅርንጫፍ 01304612905300 በዳሽን ባንክ ባምቢስ ቅርንጫፍ 01952821651011 በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82152547 ኢሳት ነጻ የህዝብ ሚዲያ